ሰላም ተናስተለነ ክብራትና ክብራና አድማጮቻችን እንደምናረፈዳችሁ የእለቱን የዛሬውን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ዘላለም ገብሬ ነኝ። በተቃውሞ ሰልፎች የኮሮና ወረርሽኝ መስፋፋቱን የጠቅላይ ሚኒስትር አብይ ተናገሩ። ጠቅላይ ሚኒስትሩ በመንግስታቸው ላይ የሰላ ተቃውሞ የቀረበበትና እርሳቸው ግርግር ያሉት የተቃውሞ ሰልፍ ርቀትን ለመጠበቅ ንክኪን ለመቀነስ ያፈና አፍንጫ መሸፈኛን ለማድረግ ስሜት የሚገፋው ስለሆነ አይፈቅድም። ሰው በስሜት በርከት ብሎ ይንቀሳቀሳል ወዲያው አይታየም ከሁለት ሳምንታት በኋላ ቁጥሩ ይጨምራል ብለዋል። ከሐጫሉ ሁንዴሳ ግድያ ጋር በኢትዮጵያ በተደረገው የተቃውሞ ሰልፎች ምክንያት የኮሮና ወረርሽኝ በፍጥነት መዛመቱን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህንን ያሉት ከኮሮና ወረርሽኝ ለመከላከል የተቋቋመው የሚኒስትሮች ኮሚቴ በትናንትናው ዕለት ባደረገው ስብሰባ ላይ ነው። በዚሁ ስብሰባ ላይ ኢትዮጵያ በሁለት ሳምንታት ውስጥ ለ2000 ዜጎች የኮሮና ምርመራ ለማድረግ መዘጋጀቷን ይፋ ተደርጓል። በውይይቱ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ታይቷል ካሉት መዘናጋት በተጨማሪም ከድምፃዊ ሐጫሉ ግድያ በኋላ የተደረጉ የተቃውሞ ሰልፎች ለወረርሽኙ መዛመት አስተዋጽኦ ማበርከታቸውን ገልጸዋል። አብይ መዘናጋት ብቻም ሳይሆን የሚታዩ አላስፈላጊ ነገሮችም አሉም ብለዋል። ለምሳሌ በኢትዮጵያ ውስጥ አሁን ያለው እድገት በሁለት ሶስት ቀን የምንሰማውን ዜና ያመጣው የባለፈው ግርግር ነው ሲሉ ተጠምደዋል። ጠቅላይ ሚኒስትሩ በመንግስታቸው ላይ የሰላ ተቃውሞ የቀረበበትና እርሳቸው ግርግር ያሉት የተቃውሞ ሰልፍ ርቀት ለመጠበቅ ንክኪ ለመቀነስ የአፍና የአፍንጫ መሸፈኛን ለማድረግ ስሜት የሚገፋው ስለሆነ አይፈቅድም ብለዋል። ሰው በስሜት በርከት ብሎ ይንቀሳቀሳል ወዲያውም አይታይም ሁለት ሳምንት በኋላ ቁጥሩ ይጨምራል ብለዋል። የድምጻዊ ግድያም የቀሰቀሰው ቁጣ በአዲስ አበባ ዙሪያ የሚገኙ ከተሞችን ጨምሮ በተለያዩ ኦሮሚያ ክልል ከተሞችም ብርቱ የተቃውሞና ሁከት ቀስቅሷል። ተቃውሞዎቹ ወደ ሁከት የተቀየሩት በርካታ ሰዎች መገደላቸውንም መንግስት አረጋግጧል። የጤና ሚኒስትር መረጃ እንደሚያሳየው ድምጻዊ እስከተገደለበት ሰኔ 22 ቀን 2012 ዓ.ም ድረስ በኢትዮጵያ 5846 ሰዎች በኮሮና ቫይረስ መያዛቸው ተረጋግጦ ነበር። በወቅቱ ከኮሮና ቫይረስ ጋር በተያያዘ ህይወታቸውን ያጡ ሰዎች ቁጥርም 103 ነበር። ድምፃዊ ከተገደለ ከአንድ ወር ግድም በኋላ እስከ ትናንትና ቅዳሜ ድረስ ብቻ በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 17999 ሲደርስ የሟቾቹ ቁጥር ደግሞ ወደ 284 ከፍ ብሏል። የኢትዮጵያ መንግስት ከፍተኛ ሹማምንት በተገኙበት በትናንትናው ዕለት በጠቅላይ ሚኒስትር ጽህፈት ቤት በተደረገው ውይይት በሁለት ሳምንታት ውስጥ ለ2000 ዜጎች ምርመራ ማድረግ የታቀደበት የዘመቻ ስራ ይፋ ሆኗል። የበሽታ ቅኝት ስራዎች በ800 ወረዳዎች 17 ሚሊዮን ቤቶችና ከ1000 በላይ የሚሆኑ ከቤት ውጭ ያሉ የጋራ መቆያዎችን ለመሸፈን መታቀዱን የጤና ሚኒስትሯ ሊያ ታደሰ በውይይቱ ተናግረዋል። በሁለት ሳምንታት ውስጥ እስከ 200,000 ምርመራዎችን በአገር አቀፍ ደረጃ ለማድረግ የታቀደ ዘመቻ በመጪው ነሐሴ ወር የሚካሄድ ነው። ዶክተር ሊያ እንዳሉት በበሽታው የተያዙ ሰዎች ቁጥር የመጨመር እድል ስላለው በየወረዳው የለይቶ ማቆያ ስፍራ እንደሚደረግም ገልጠዋል። ግድቡን በአንድነት አምረንና ደምቀን እንደጀመርነው እንዳማረብንና እንደደመቀብን እንጨርሰዋለን ሲሉ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አስታወቁ። ግድቡን በአንድነት አምረንና ደምቀን እንደጀመርነው ፍጻሜውን እንዳማረብንና ደምቀን እንጨርሰዋለን ሲሉ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አስታውቀዋል። ግድቡ በዛሬው ዕለት የመጨረሻው የመጀመሪያ ምዕራፍ የትናንትናው ቁጭታችን መመለስ የጀመረበት ሲሆን ዛሬ የቁጭታችን ጥልቅና ከመዳረሻችን ርቀት አንጻር ርብርቡ ተጠናክሮ መቀጠል ይኖርበታልም ብለዋል። ግድቡ ተጠናቆ ለጥያቄዎች መልስ የሚሰጥ፣ ለችግሮች መፍትሄ የሚገልጥ እንዲሁም ለትውልዱ አዲስ ብርሃን የሚፈነጥቅ እንዲሆን አሁንም የህዝባችን ተሳትፎ ወሳኝ ነው ያሉት ምክትል ጠቅላይ ሚኒስትሩ ህዝቡ ተሳትፎውን ከትላንትና በላቀ የሚገልጽበት ሙሉ እምነት አለኝም ብለዋል። ለግድቡ ዘላቂ ጤንነትና የተሳካ ኃይል ምርት በላይኛው ተፋሰስ ሀገራት የአረንጓዴ አሻራ እንቅስቃሴ በተጀመረበት ንቅናቄ ግለቱ ዘላቂ እንዲሆን መረባረብ የሚያስፈልግ እንደሆነም ተናግረዋል። የመጨረሻውም የግንባታ ፍጻሜ በተሟላ የአግባብ እንቅስቃሴ እንዲሳካ በጉልበት፣ በእውቀት፣ በገንዘብ ተሳትፎ በማድረግ ተጠናክሮ መቀጠል እንዳለበትም አሳስበዋል። በተያያዘ በኮሮና ቫይረስ ወረርሽኝ ምክንያት የሚደርሰውን ጉዳት ለመቀነስ የመጀመሪያውን ማህበረሰብ አቀፍ ንቅናቄ እና የምርመራ ዘመቻ ተሳትፎ ማጠናከር እንዳለበት ነው ያሳሰቡት። የታላቁ ህዳሴ ግድባችን ከተፋሰሱ ሀገራት ጋር ለምቶ የመልማት መርሄ ዓላማ እንዳለው ድምፃችንን ከፍ አድርገን በኩራት እንናገራለንም ብለዋል ምክትል ጠቅላይ ሚኒስትሩ።
መከባበር ሴቶቻችንን ተጠብቀው እንደሆነ ማስተላለፈው ማስተማር እንደሚያስፈልግ የሃይማኖት አባቶች ተናገሩ። የኢትዮጵያውያን ተከባብሮና ተዋደው የመኖር ሴቶቻቸውን በስነ ምግባር ትምህርት ማጠናከር እንደሚገባ የእምነት ተቋማት መሪዎች አሳሰቡ። ወጣቶች የሃይማኖት አባቶች የሚያስተላልፏቸው መልካም አስተምህሮት መቀበል እንደሚገባቸው መክረዋል። በሀገሪቱ የትምህርት ተቋማት የስነ ምግባር ማጠናከር ትምህርት መሰጠት እንዳለበትም አስገንዝበዋል። ለወጣቱ ትውልድ በትምህርት ተቋማት ሲሰጥ የነበረው የግብረ ገብ ትምህርት መቀጠል እንደሚያስፈልግም አመላክተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ጉዳይ የበላይ ኃላፊም የድሬዳዋና የጅቡቲ አህጉረ ስብከት ሊቀ ጳጳስ ዶክተር አቡነ አረጋዊ ሰው የሚያስብ ፍጡር እንደመሆኑ መጠን በየጊዜው ስለ ሕይወቱ ከሌላም ጋር አብሮ የመኖር እንዴት እንዳለበት ቅዱሳት መጽሐፍ ያስተምሩናል ብለዋል። የቤተክርስቲያን ሊቃውንት የእምነት ተቋማትና አባቶችም ያለማቋረጥ ያስተምራሉም ሲሉም ያስረዳሉ። ይሁን እንጂ አሁን አንዳንድ ሰዎች ከኢትዮጵያ የማይጠበቅና ክብሩን የሰውን ሕይወትን የሚቀጥፍ ንብረቱን የሚያወድም ተግባራት እየተለመደ መምጣቱን ይናገራሉ። ኢትዮጵያውያን በዚህ ተግባር አንታወቅም በማለት ጭምር ነው ያነሱት። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዑለማው የመስጅዶችና የአውቃፍ የዘርፍ ክፍል ኃላፊ መሐመድ ሐሚድን በበኩላቸው ሰላምን የማስፈንና ሰላምን ማስተማር የምዕመናን የእምነት አባቶች ኃላፊነት ነው ሲሉም ተናግረዋል። የሃይማኖት አባቶች ሆኑ ወጣቶች ከስሜታዊ ወጥተው የራሳቸውን እንዲገዙ መምከር እንዳለባቸውም ነው ያሳሰቡት። ሰላምን በሚያፈርስ በሚጎዳ ወይንም በሚያውክ ነገር ላይ የሚሰሩ ሁሉ ኃጢአተኞች ናቸው፣ ፈጣሪ ዘንድ ያስጠይቃቸዋል የሚለው የሰው ክቡር ህይወትና ንብረትን ሊጠብቅ እንክብካቤ ሊደረግ ይገባዋል የሚል ትምህርት በእምነቱ እንደሚሰጥ ይናገራል። የእምነት አባቶች ለወጣቶች ከስሜታዊነት እንዲርቁ የእስልምና አስተምህሮቱን በመጥቀስ መልእክት አስተላልፈዋል። የኢትዮጵያ ወንጌላዊት አብያተ ክርስቲያናት የህብረት ፕሬዚዳንት ፓስተር ጻድቁ አብዶ በሀገሪቱ ላይ እየታየ ያለው ግፍና ጥፋት የመጣው በትምህርት ተቋማቱ የሚሰጠው የነበረው ግብረ ገብና የስነ ምግባር ትምህርቶች መሰጠት በማቆማቸው መሆኑን ተናግረዋል። ኢትዮጵያውያንን ለማጋጨት ብዙ ተሰርቷል የሚሉት ፓስተር ጻድቁ በዘርና በሃይማኖት ህዝቡን ማጋጨት ትርፍ የማይጠበቅበት የማይገኝበት ኪሳራ፣ ማንም አሸናፊ ከማይሆንበት እልቂት ውጪ የሚያመጣው ነገር እንደማይኖር ተናግረዋል። ከመሆኑም አሸናፊነትና ተሸናፊነት የሌለባቸውን እልቂትና ግጭቶችን እንዲቆሙ፣ መከባበር እንዲሰፍን፣ የቀደሙት እሴቶቻችን እንዲጠበቁና ለቀጣዩም ትውልድ እንዲተላለፉ የስነ ምግባር ትምህርት ዳግም መስጠት ስንጀምር ነው በማለት ይመክራሉ። ደግሞ አባይ የተሰኘው የቴዲ አፍሮ ዜማ በነገው ዕለት ይለቀቃል። ተወዳጁ ድምፃዊ የዜማና የግጥም ደራሲ ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ ለመላው የኢትዮጵያ ሕዝብ የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በድል መጠናቀቁን እንኳን ደስ ያላችሁ ይላል። ታሪካዊና ተፈጥሯዊ ንብረቶቹ የሆኑት የአባይ ወንዛችንን እና በዚያውም የምንገነባውን የህዳሴ ግድባችንን በተመለከተ ያዘጋጀውን ልዩ ነጠላ ዜማ ቀደም ብሎ ለሕዝብ ለማድረስ አስቦ የነበረ ቢሆንም ከአርቲስት አጫሉ ሁንዴሳ ድንገተኛ ህልፈትና ከዚያም በኋላ በነበረው አለመረጋጋት መዘግየቱ ይታወቃል። እነሆ ይህ ደግሞ በአባይ የተሰኘው አዲሱ ነጠላ ዜማ ነገ ነሐሴ 27 ቀን 2012 ለህዝብ እንደሚደርስ ይሆናል። ደግሞ አባይ የኢትዮጵያን ከጥንት ጀምሮ ከአባይ ወንዝ ጋር ያለንን ታሪካዊ ቁርኝት፣ ህጋዊ ባለቤትነትና ከአርበኝነታችን ከሰላም ወዳጅነታችን ጋር እያሰላሰለ በቸበለው ሀገርኛ ሙዚቃ ስልት የተሰራ በወቅቱ የተጠበቀ ታሪካዊ ዜማ ነው። ቴዲ አፍሮ ስለ አባይ በተለየ ግጥም የዜማና ድምፅ የተሰጠው ከማቀንቀን ባለፈ በቅርቡ በእርሱና በቤተሰቡ ስም የ100,000 ብር ቦንድ መግዛት የዜግነት ግዴታውን የተወጣ መሆኑ ይታወቃል። ከዚሁ ታሪካዊ የደግሞ አባይ ነጠላ ዜማ ጋር በጥቁር ሰውና ኢትዮጵያ አልበሞች ተካተው ከተሰሩት በቅርቡ በመስቀል አደባባይ የነበረው ታላቅ የሙዚቃ ትዕይንት መድረክ ላይ ቀርበው ከነበሩት ጥቁር ሰውና ሰንበር የተሰኙት ዜማዎች በምስል ተቀነባብረው በጋራ የሚለቀቁ ይሆናል። የቴዲ አፍሮ ሶስቱም የሙዚቃ ስራዎች የሚለቀቁት በ286,000 በላይ ተከታታይ ባለው ኦፊሴላዊ ዩቲዩብ ገጽ እንደሆነ የቴዲ አፍሮ ማኔጅመንት አስታውቋል። ከቴዲ አፍሮ ዩቲዩብ ገጽ ውጪ የሚደረጉ ማናቸውም የዜማውን በመቅዳት በሌሎች ዩቲዩብ ቻናሎች ማቅረብ በሕግ የሚያስጠይቅ መሆኑንና እንደዚሁም በዩቲዩብ አካውንት ሪፖርት በማድረግ ዩቲዩባቸው ላይ የሚዘጋ መሆኑን የቴዲ አፍሮ ማኔጅመንት አስታውቋል።
በዛሬው ዕለት 2 ሚሊዮን ችግኝ ተከላ መደረጉ ተገለጠ። በአንድ ጀምበር 2 ሚሊዮን ችግኞችን የመትከል መርሃ ግብር የተጀመረ ሲሆን በአንድ ጀምበር 2 ሚሊዮን ችግኞችን የመትከል መርሃ ግብሩ በደማቅ ሁኔታ መጀመሩን የተለያዩ የመገናኛ ብዙሃን መረጃዎች ገልጠዋል። በአዲስ አበባ በዛሬው ዕለት ብቻ 2 ሚሊዮን ችግኝ የተተከሉ ሲሆን ከነዚህም ውስጥ ለምግብነት የሚውል አትክልትና ፍራፍሬ በብዛት ይገኙበታል። ኢንጂነር ታከለ ኡማ የኢትዮጵያ ቡና ስፖርት ክለብ ደጋፊዎች ጋር በመሆን ጀሞ አካባቢ በሚገኘው የቡና ሜዳ ዙሪያ ችግኝ ተክለዋል። የታክሲ ማህበራት፣ የዲፕሎማቲክ ማህበረሰብ፣ የኢትዮጵያ ቡናና የቅዱስ ጊዮርጊስ ስፖርት ክለብ ደጋፊዎች እንዲሁም የተለያዩ ህብረተሰብ ክፍሎች በችግኝ ተከላው ላይ በመገኘት አረንጓዴ አሻራቸውን ማስፈራቸውን ኢንጂነር ታከለ ኡማ በፌስቡክ ገጻቸው ላይ አስተውቀዋል። በዚህም የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በሁነቱ ላይ የተሳተፉትን ሙሉ በሙሉ አመስግነዋል። የችግኝ ተከላ መርሃ ግብሩን የሁሉም የከተማዋ ክፍሎች በደማቅ ሁኔታ መካሄድ ላይ ይገኛልም ብለዋል። በሌላ በኩልም ጠቅላይ ሚኒስትር አብይ አህመድ ከቤተሰቦቻቸው ጋር በመሆን ችግኝ ተክላውን መቀላቀላቸውም ተነግሯል። ጠቅላይ ሚኒስትር አብይ አህመድ ከቤተሰቦቻቸው ጋር በመሆን በመነን የልጃገረዶች አዳሪ ትምህርት ቤት በመገኘታቸው ከትምህርት ቤቱ ተማሪዎች ጋር ችግኝ ተከላም ተክለዋል። በአዲስ አበባ ከተማ በአንድ ጀምበር የሁለት ሚሊዮን ችግኝ ተከላ መርሃ ግብር በተለያዩ ከተሞችና አካባቢዎች እየተካሄደም እንደሆነ መረጃ ምንጫችን ይገልጣል። በዚህ አጋጣሚ በመርሃ ግብሩ ለምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ በርካታ የእግር ኳስ ቤተሰቦችና የከተማ ነዋሪዎች በመሳተፍ ላይ እንደሚገኙም የተገለጸ ሲሆን ጠቅላይ ሚኒስትሩም በአንድ ጀምበር የሁለት ሚሊዮን ችግኝ መርሃ ግብር ላይ የተሳተፉትን ዜጎች ምስጋና ማቅረባቸውም ታውቋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በአንድ ጀምበር 2 ሚሊዮን ችግኝ የመትከል መርሃ ግብር ላይ እየተሳተፉ ለሚገኙ ዜጎች ምስጋናም አቅርበዋል። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ላይ የችግኝ መትከያ ወቅት አጋማሽ ላይ በምንገኝበት በዚህ ጊዜ ውስጥ ለሚቀጥለው ትውልድ ከእናንተ የሚጠበቀውን ለማሳካት ስለተጋችሁ እናመሰግናችኋለን ብለዋል። ኢትዮጵያውያን በሙሉ ከታሰበው ዓመታዊ እቅድ በላቀ ሁኔታ ምላሽ እንዲሰጡ ጥሪ ያቀረቡት ጠቅላይ ሚኒስትሩ ይህንን አብሮነት እናሳካዋለንም ብለዋል። በአዲስ አበባ ከተማ በአንድ ጀንበር 2 ሚሊዮን ችግኞችን የመትከል መርሃ ግብር በተለያዩ ከተሞች እና አካባቢዎችም ተካሂደዋል። በዓለም የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 18 ሚሊዮን ተሻገረ። በዓለም የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 18 ሚሊዮን መሻገሩ የተገለጸ ሲሆን በዓለም ዙሪያ በከፍተኛ ፍጥነት እየተዛመተ የመጣው የኮሮና ቫይረስ እስካሁን በሕክምና የተረጋገጡት ብቻ 18,042,795 ሰዎችን ይዟል። ከነዚህም ውስጥ 65,777 ጽኑ ህመምተኞች ውስጥ እንደሚገኙ ነው እየተነገረ ያለው። ከዚያም በተጨማሪም በወረርሽኙ የ689,164 ሰዎች ህይወት ተነጥቋል። በቫይረሱ ተይዘው ያገገሙ ሰዎች ቁጥርም ከ11,340,879 ማለፉን የወርልድ ሜትር ሪፖርት ያመለክታል። የቦሌ ክፍለ ከተማ ዛሬ ባዘጋጀው የአንድ ፕሮግራም ላይ ከ4.1 ሚሊዮን ብር በላይ ቦንድ ለህዳሴ ግድብ ተገዝቷል። የክፍለ ከተማ ዋና አስፈጻሚ አቶ ጥላሁን ፈቃዱ እንደተናገሩት ከአርሶ አደር፣ ከነጋዴ፣ ከተማሪ እስከ መንግስት ሰራተኛ የሆኑት ነዋሪዎች ለተለያዩ ፕሮግራሞች ያስቀመጡትን ገንዘብ ጭምር ለቦንድ ግዢ አውለውታል። ለሌሎች ክፍለ ከተሞችም ጥሩ ተሞክሮ ይሆናል ብለው በማለት ይህንን ዜና ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ልዑክ ባለፉት ቀናት ባቱ ወይንም ዘዋይ፣ አዳሚ ቱሉ፣ አርሲ፣ ነገሌ እና ኩየራ በመሳሰሉት ከተሞች ጥቃት ደርሶባቸው በአብያተ ክርስቲያናቱ ተጠልለው የሚገኙ ምዕመናንን በመጎብኘት ድጋፍ አድርጓል። በዛሬው ጉብኝቱ ቀጥሎም በሻሸመኔ ከተማ ጉዳት የደረሰባቸው ምዕመናንም ጎብኝቷል። ይህ ማለዳ ነው። በሺካጎ የሚገኘው የኢትዮጵያን ዳይመንድ ሬስቶራንት 22ኛ ዓመቱን አከበረ። ላለፉ 22 ዓመታት የተለያዩ የሀገራችንን ምግቦች የምግብ አይነቶች በሺካጎና አካባቢዋ ሲያቀርብ የነበረው እና በከተማዋ ቀዳሚ ምግብ ቤት ከሚባሉት እንዲሁም እስካሁን ድረስ ወደር ያልተገኘለትና የብዙ ሽልማቶች ባለቤት የኢትዮጵያ ዳይመንድ ምግብ ቤት 22ኛ ዓመቱን ማክበሩን የድርጅቱ ባለቤት ወይዘሮ አልማዝ ይግዛው ገልጸዋል። ወይዘሮ አልማዝ ይግዛው በኖርዝ ዌስተርን ዩኒቨርሲቲ በጤና ተቋም የነርሲንግ ሕክምና ትምህርት ላይ በነበሩበት ወቅት በጻፉት የስራ ፕሮፖዛል አስተማሪዎቻቸው ይህንንማ ወደ ትክክለኛ የስራ ዘርፍ መቀየር ይጠበቅብሻል በማለት አበረታቷቸዋል። የምግብ ቤቱ ህልማቸውን ለመክፈት እንደቻሉም በአንድ ወቅት ለማለዳ ሚዲያ መግለጻቸው ይታወሳል። ከዚያም ለሁለት አስርታት ቁጥር 1ና ቁጥር 2 በማለት የኢትዮጵያ ምግብ ቤትን በሺካጎና አካባቢዋ በማስተዳደር ኃላፊነት መቆየታቸውንም አክለው ገልጸዋል። እንደ እርሳቸው
ገለጻ ከሆነ የምግብ ቤት ስራው ብዙ በመሆኑ ምክንያት ባለፈው አመት ጀምሮ ቁጥር 2 የኢትዮጵያ ዳይመንድ ምግብ ቤትን በመዝጋት ቁጥር 1ን በማስተዳደር እና በመጠቅለል አሁን የሚገኝበት ደረጃ ላይ መድረሱን ገልጸዋል። በነጮቹ ዘንድ ከፍተኛ ተወዳጅነት ያለው የኢትዮጵያ ዳይመንድ ምግብ ቤት በምግብ ቤት ውስጥ ከ150 እስከ 200 የሚደርስ እንግዳ የሚያስተናግድ የሚችል አቅም ያለው ወንበር እንዳላቸውና በሰሜን አሜሪካ ትልቁ በመባል የሚታወቅ ምግብ ቤት መሆኑን መረጃው ይጠቁማል። ለ22 አመታት በከፍተኛ ዝናና መልካም ስራ የቀጠለው ይሄው ምግብ ቤት በተለያዩ ድርጅቶች የብቃት ማረጋገጫና የጥሩ ስራ ሽልማት ያገኘ ድርጅት መሆኑን ከመሆኑም በላይ ባለቤቷ ወይዘሮ አልማዝ ይግዛው በኮሚኒቲያቸው የተከበሩና ለሀገራቸው አስፈላጊ ነገር በማድረግ ሲገባ ቀድመው የሚደርሱና የሚገኙ መሆናቸውን ሪፖርተራችን ገልጿል። በመጨረሻም በኢትዮጵያ በአንድ ቀን የ28 ሰዎች ህይወት ማለፉን ተገለጠ። በኢትዮጵያ በአንድ ቀን የ28 ሰዎች ህይወት አለፈ። ባለፉት 24 ሰዓታት ውስጥ ተደረገ 7607 የላብራቶሪ ምርመራ 707 ሰዎች በቫይረሱ መያዛቸው ሲረጋገጥ የ28 ሰዎች ህይወት አልፏል። በተጨማሪም በትላንትናው ዕለት 406 ሰዎች አገግመዋል። በአጠቃላይ በሀገሪቱ በኮቪድ የተያዙ ሰዎች ቁጥር 18706 የደረሱ ሲሆን የሟቾች ቁጥር 310 ደርሷል። ከበሽታው ያገገሙ ሰዎች ቁጥር ደግሞ 7601 ናቸው ሲል የጤና ሚኒስቴር አስታውቋል። ይህ ማለዳ ነው። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሰላም ቆዩልን።